በስመ አብ ወወልድ ወመንፈስ ቅዱስ እዚህ ሚጣ ተዚ ምን ላይ ሰቀልኩት ቆም ሚጣ ዛሬ ለመጀመሪያ ጊዜ ከማዬ ጋር መጥቻለሁ ማለት ነው። አሁን ደግሞ ሰላም ብያችሁ። ሃይ ሃይ እንደምን ሰነበታችሁ? ደህና ዋላችሁ? ባንቺ ሃይ ሃይ አምርብሽም አምርብሽ። እንዴት ናችሁ? በቃ ችግሬ ለማለጠፋም በይ። እንዴት ዋላችሁ? እንደምን ናችሁ? ደህና ሰነበታችሁ? ዛሬ ደግሞ እንግዲህ ያው ተሚጣ ጋር ጎን ለጎን ነው ያለነው። አብራችሁ እንድትቆዩ ተጋብዛችኋል። ላይክ ሼር ሰብስክራይብ ማርኩ ባችሁ። ላይክ ሼር ሰብስክራይብ አርጉ። እሺ አብረን መተናል። እንግዲህ እናትና ልጆች ነን፣ አብራችሁ ቆዩ። ምን ማሰላለለም እንዴ? ቆይ እኔ ላውራ እና ጋይስ፣ ዛሬ ሁላችሁ ለየት ባለ ፕሮግራም ነው የመጣነው። ይሄ ፕሮግራም ምንድነው እንግዲህ ብዙ ጊዜ ማየ ለውጣ ስል ምናምን ራሴን ሳስተካከል ኩል ስቀባ ሊፕስቲክ ስቀባ ነው ምታኛለሽ? እና ታኛለች ብዙ ጊዜ። እና ማየ ስለ ሜካፕ ምን ያክል ታውቃለች ነው። እና ያሉኝ ሜካፖች እዚህ ጋር ቀርብልሽና እኔ ፊቴን ታጠበይ ሙሉ ለሙሉ መጣለሁኝ። ከዛ አንቺ እኔ ስወጣ እንደማደርገው ታኛለች። እንግዲህ ብዙ ጊዜ አይ ኩሉ በዛ አይ ሊፕስቲኩን ቀይሩ ስትይ ሰማሻለሁ ብዙ ጊዜ። ስለዚህ እኔ ሙሉ ለሙሉ ፊቴን ታጠበይ መጣለሁ። ከዛ ማየ ምን ያክል ታስተካክለኛለች ነው እንግዲህ። ዝግጁ ነሽ? እሞክራለሁ። ስለዚህ እናያለን ማለት ነው ጋይስ። ታጥቤ እመጣለሁ። እንግዲህ ሜካፖቻችንን እንደምታያቸው እዚህ ጋር ነው ያሉት። ሁሉም ሜካፖቻችን እዚህ አሉ። ስለዚህ ሙሉ ታጥቤ እመጣና እንግዲህ እናያለን ማየ እንዴት አድርጋ ሜካፕ እንደምትቀባኝ። ይህ ጆሚክን ስፓሪንግ ነው ማለት ነው። ይህ ጆሚክ ስካርብክ ነው። በቀይ ጆሚክ ኢንስፓየሪንግ ነው። ታጥቤ መለሳለሁ ማለት ነው። ወደ እሺ እንግዲህ ጋይስ፣ ይሁን ታጥቤ መጣሁ። ሙሉ ለሙሉ ታጥቤያለሁ። እሺ እስከምታጠብ የሞከርሽ ነበር? ምን እንደሆኑ ለምን ሞከርሽ? ያው አሁን ሙሉ ለሙሉ ነው የታጠብኩት። ምንም ሜካፕ የሚባል ነገር የለም። ምን አይሽ ወጣሽ ነው ወርቆብሽ? እማጂ እሺ፣ አሁን በቃ ጀምር። የትኛው ነው ከተልሽ? እኔ የትኛው ቅድሚያ ሆነ እንደሆነ ተቀልሽ እንደውም ሁሌም ስታጅ እኔ ነኝ የምቀባሽ ስትወጪ። አረ እባክሽ ከዚህ በኋላ የኔ ሜካፕ አርቲስት ዛሬ ወጣጅና ይሄስ ደግሞ እንዴት ነው የሚከፈተው? ወይ ማይ አይሄን መጀመሪያ መቀቤ ምታውቅ እንደዚህ ነው ሁሌ አላየሁሽም። ሁሌ ለሰርጓ አንድ ቀን አላየሁሽም። ኦኬ የዛን ቀን ነው የዛን ቀን ብቻ ነው የተከፈተው። ነይ ቤስ በስመ አብ ወወልድ ወመንፈስ ቅዱስ እዚህ ሚጣ ሰነሰለ እኮ ማየ ተለቱላት ያ አሃ ተለቱሉ ሲጠፋ እንዴ ፊት አልደረቀም እንዴ? መጀመሪያ እኮ ከኳ በተር ነበር መቀባት የነበረብን። ማርያምን የትኛው ነው ኳ በተር ያለው? እሱን እንትን ክሬሙን አይ ማየ ይወደድሽው ነው ቢትኝ ማረጋጭ
እየረደ እሺ ምን አገባኝ ችግር የለውም አንቺ እንደፈለግሽ ነው መቀበል ካሻላ እንደዚህ እሱን ተተቀባሽ በቂሽ እሺ ደግሞ ለፊቴን አመሳሲ ገባሽ አመሳሲ ሁሉም ፊት የተመሳሰለ ምን አመን ያውቅ ሚጣንዱ ቆልችበት መንዱ ምርሽ ነው ደርከሽ ሁሌም እንግዲህ ዛሬ ቀብቼሻለሁና አሁን ወደፊት ደግሞ ስትወጪ ነኝ ነኝ እሺ እስኪ እናየውና ሪዛልቱን ከዛ ኦዲንስ የሚለውን ሰምተን ይሄን ቻው የደመቀሎ መታየት አለበት ገባሽ ይሄ መቀበሉ አንተ አጉሬ ሊላቸው ቦታዎች ደፈን መባል አለበት ለሄ ነው አጋጣሚ ተስተት ተሻሽ ምን ስትል ይረቁ አሁን ደሞ ይሄ ነው ክርሽ ነው ምንድነው የምታርግሱ እንዴ እዚህ ጋር ይሄ ለራሱ እኮ አለው ሻዶ እኮ አለው እሱ እኮ ያ አይን ኩል ብቻ ነው ማለት እንዴ ነው እንዴ እና ይበቃውላ ታዲያሽ በቃ አረ ይበቃው ሲበዛ ጥሩ አይደለም እሺ ታዚህ ነው አዎ ያለሽ አዎ ሌላ እሺ ሌላ ምትቀበሉ እሺ ይስ መጨረሻ ላይ ነው አዎ እሱ መጨረሻ ላይ እንዳብረቀርቅ እዚህ ጋር እናዝጋለን አዎ ወሮ ባክሽ መጨረሻ ብረቀርቅ አዎ ጭራሽ የምወደውን ሻዱ አጭር ተዚ ምን ይላል ሰቀልኩት እኮ ምን እስኪ ጋይስ ወይኔ እውት ጋይስ እንግዲህ አርፍ የለና አርፋዲ እሺ ምንም ተስተካክሎ ነገር የለም ጨረሽ እሺ ያካሻል ሌላ ተዚ የትኛው ነው ደስ ያለሽን ካለር እስኪ ሚክስ ቢደረግ ብለሽ የምታስቢበት ሚክስ ተዚ በዚህ ሆኖ የሚነካው ሚክስ ይሁን ማለት ነው። መቻሉና ነው ዝምብለሽ በይ። ይሁዲ እንትን ይጫ። አረንዶናን
አረት የሚጣት እሺ እሺ ቀጥ ጀምረሻል ከሆነ ረዲ በዚህ ነው ነው ቤት ነበር አይ እንዶስ ይሄን ወዴት እንደምቀበል ማለቁ ራ ወይኔ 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 እግዚአብሔር ስም እሺ በዚህ ሆኖ እሺ ወይኔ በቤቴ ማረም እሺ ወይ አባባሽ ሌላውን ቀረሽ ጨርስ አሁን ሊፕስቲክ ፓርቲስቲክ የትኛው ሆኖ የትኛው ነው እሺ እንዴ የትኛው ሸለኝ ታይ አይ ከሜካፕ ጋር አብሮ መሄድ ነው እንዴ ካለር ቢሆን አሪፍ ነው እንዴ እሺ አረ ውይ ያላችሁ ሜካፕን ሰበር ወይ ማይ እንዴ ታርጊሽ ወጣሽው ምን አውቃለሁ ያው ማይ ከፈሽ ሊምበይ ማጭ በተ ኦኬ ነው ቁልሻል ኡ ይማንቺ ቆይ ነው እዩ ትንሽ በጣም ቀነሰ በጣም ውድ ውድ ነው የት ነው ነው ምት ቆይ አትሳቂ አይዚ አዋ መጀመሪያ እንደዚህ ይደረግና በኋላ ደሞ ዳደሩ ላይ መታረቅ ይፈልግልኝ ከፋሽ ደሞ ተከለ እሺ ወይ ምን ጋይስ ዩ ሊንክ እሺ ታዲያ እንደት ነገርከሽ እሺ ምን አድሮ ነው ካምፕስ ወደደ እግዚአብሔር የድሮ ቀን እኮ በቃ ታሪክ ነበር በቃ እንዴ በቃ እንደዚህ ነው አሁን እንትን ይቀባል መሰለኝ ማለት ነው ነው ይሄን ነው መሰለኝ አይደለ እሺ ቀርብ ታዲያ ምን ነው ይሄን ነበር አሃ ይሄን ነው መሰል የምታለው ይሄን ነው አይደል የምታለው እሺ ሁለት ነው ማለት ነው ነው ከበሩ በሰው እጅ ሲያዩት ያምራል ሲዙት ያደናግረዋል እና አልችልበትማ ጣበሽ ሌላ መጨመሪልኝ ነገር የለ? እስቲ አንቺ ምን ይቀራል ብለሽ ታዲያ? ይሄስ? ይሄ ደግሞ ለቅርጽ ነው። ይሄ የቅንድቤ ቅርጹ እንዲመጣ ዳርና ዳሩ ጋር የሚቀባ። አረ? ታንሽ ቤቲን ሆኖ ታዲያ? አይ አይቺ ቡሻ የለችኝም ጠፍታለች። በዚህ በብሩሽ ቀብ ቀሰርሽ። እና ምንሽን ቅንድብሽና ቅንድብሽ? አ ቅርጹ የቅንድብ ቅርጽ አላ እሱ እንዲመጣ የሚያደርጋት እዚች ጋር ይቀባልሽ። እዚች ጨርዷ ጋር እዚች እና የት የቅንድብሽ ነው? አዎ የቅንድቤ ቅርጽ ቅርጽ አዎ ምን ወደ ላይ ሄደ? እንደው እናቴ እንደዚህ በቃ ይሄ ነው ሜካፕ ማጂ አንድ ዘነ ሜካፕ አለ አንተ
ማልችልበት ምጣ እንግዲህ እንዴላ እና ለምን ዶክመንት መስጠኝ ነው ስቀባ አንቺን ማሽውን ማልፈልገውን ይሄ አይሆንም ላል ግን እኔ ደግሞ አሁን የትኛው እንደምቀባ ግራ አንቺ በቃ እንግዲህ አለቀ አና ጋይስ ይሄው የቀባች ሜካፕ እንግዲህ ይሄንን ይመስላል አሁን ደግሞ ይሉታ ራ የኔ እብድ ሳስ መስልኛ እንዴ? አንቺ ነሽ አቀብ የቀጥ እስቲ እንዴት ናችሁ እንግዲህ አሁን ሜካፕ ታቀባሽኝ ብላ ዋለች ምን አገባኝ እኔ ያህል ሞክሬያለሁ እንግዲህ እስቲ አብረን ነው ኮሜንታችሁን ከስር ጻፉ ማግኘት ለበተለች አልቻለችበትም ከስር ጻፉ አ ነይ ዛሬ ፕሮግራማችን ይሄንን ይመስል ነበር እንግዲህ እንደዛ አድርጋኛለች እንደዚህ በሄድ ሰው አበደች ነው የሚለው መንገር ላይ አረ እንደውም ፈዘዝ አርጎሻል እሺ በቃ ቻው ቢያቸው ላይክ ሼር ሰብስክራይብ አርጉ ቢያቸው እሺ አንቺ አሁን ምን ነው ሁሉን ጨረስኩ እንግዲህ ይሄ ቀራሽ ይሆ እኮ እሱ ለብቻው ቢሆን ኖሮ ነበር አበዚህ ላይ ማይደረብም እንደውም ሊፕስቲክም ቆንጆ አርግን ቀፈው እሺ በሉ እንግዲህ ላይክ ሼር አርጉ የዛሬ ጉሏችን ይሄን ይመስል ነበር አብረን እናምሻ አብረን እንይ አገራችን ሰላም ያርግልን ደሞ መጪው አመት ባል ነው መልካም አመት ባል ያርግልን አው ግን ስለሜካፕ ምን ታልሽ ማለት ሜካፕ ጥሩ ነው እንደዚህ ያሳምራል ወይስ አስፈልግም ማርያም ሜካፕ ሲበዛ እኮ ጥሩ አይደለም የተፈጥሮሽ በቂ ነው ተፈጥሮሽ ነውን አንቺ እየተደበቅሽ ነው ግን አንቺ አታበዥ አዎ እኔ በጣም ላይ ታገኛለሁ አንቺ ትንሽ ስለምታረጊ ነው እንጂ አሁን አንዳንዶቹ ጋር ሳይው በጣም እንትን ይበዛል እና የተፈጥሮአችን እግዚአብሔር የፈጠረን አንተን ብንጠቀም ጥሩ ነው ደስ ይላል ግን በጣም ነው ይሄ አቅሜ ሙክር ያለ ሁለተኛ ማይደግምሽ እኔ ማሰራ አጥሪው ሰራ ተንኩ ወላ ምን ነው ሜካፕ ለስቶች ስቶች እኔ ምቀባሽ አልሽም እንዴ ጥሩሽ እንደውም ማርተለሽ ምን መስላመጥት ነው ሰውነ እንግዲህ ማነዱ ለቆልሰይ በቃ እንግዲህ ድድች ይዛል ቪዲዮ ስትናፍ ወይንስ አይደለችም እያለ እኔ ማየ ግን እንትን ያስመስልሽም በቃ አንደ ምን ላርግሽ አሁን እሺ እንግዲህ አብረን እንደዚህ እንመስላለን አረ አታጠምጂው ጀፍሽን አንቺን እስኩላ አቀባበሽ በዚህ በኩል ወደ ታች ወርዶ በዚህ በኩል ወደ ላይ ስለላፊ ተጣመመ ነው መስሎ ማርያም ቻው ጋይስ ቻው ቻው ላይክ ሼር ሰብስክራይብ አርጉ ላይክ ሼር ስክራቢት አርጉ አብረን እናያለን ደናምሹ እንወዳችኋለን ከጀመርን ስለፈው ባይ ባይ ጆሚ ክሪስፓይል Jamie can tell me. Jamie.